لجي بسو فكر ناوزا كان دي مولت كيزي راسوا لتاتف انا برا مكنيات نورتي اشفلك شي مثل هالكوات يونا سيبالال اما تشينو لجنة تعطالي نونجيني أني ما فكرات نبر أتواش لسوا كنت أتاكل فكر عند الله وقال اسكي أصبوت ورنج الله يني اللي جال فلق شمسي لاتا كامتات بفيت أني 10 مليون السنة مو هاي عمت للجي مدمو قمرد بلهوت للجي بال بلهوت ده سايلب ده ساسات كل مرتي بجر راش بكاشي يوناس نبرتي نبرتن لطيت مكلاك يعني عمتها يتأيك أنا نبرت يمال لسلت لمن يموت شرط كبار بيتي جهن دمتا قاشي لم يستيزة بتاعت المكينة مالو بكمار سلطة والله كمار يبلاين ينكاري نزي بوت شرط كبار بيت ولت قنات ستتشال يا باتين مكينة لما اسملس Oh.
ግራውጪን ስለ ድክመት አይነቶች መንስኤዎች ዳፋዎችና ተዛማጅ ጉዳዮች ያቀርብኩላችሁ ገለጻ በንባብ በውይይት አዳብሩት እስከዛው ትንሽ ደቂቃዎች ተሚቀሩን እስኪ መየበኩላችሁ ድክመት የለምትሉት ነገሩ እና ከራሴ ልጀምርልኝ የኔ ድክመት ሰማማኔ ነው ሰማማኔ ወግድ ሰማማኔ እንደ ድክመት መቆጠር ያለበት ባህሪ አይደለም ነገር ግን ሰማማኔ ላልተገባ አንዲዘርቭድ ጭንቀት ፈተና ውድቀት የሚያጋልጥ ሲሆንስ የዋህነት ሲያስቆጭ የዋህነት ሲያስተች ሰምታችሁ ታውቃላችሁ ወንበርን ወደጀ ታላቅ ሰው ሺህ ሰው ግምት የምትወሰዋስ ዛሬከት ከተገኘውክ ምን ላርግ ብለ ነው ያዘበዛ ቃሌ አሳብን ቀይረ ከማቼ በላ ሆነ ያባቴን መኪና መታሰስ ሆነ ብዬ ነው መጣው አሳብን አልቀየረ ዛሬም ወደፊትም አሳብን አልቀየረ አሳቡን ማይቀይር የሞተ ሰው ብቻ ነው አባቴን አስታወስከኝ እኔና አባቴ እንደምንለያይ የሚገባ ቀን ነው ቀን እና ለና እሺ እና ለ ዞርቻችን የለማላችን ባሮች እናንተ እዚህ ፍሪ ያላችሁ ልጆች ራሳችሁ እንኳን ከለመዳችሁት ወንበርና ቦታዎች መቀመጥ አትፈልጉ ይሄን ያስተዋላችሁ ይመስለኛል አባ ያንቺስ ድክመት የኔ ድክመት ሰዎች ይቀየራሉ ብዬ ማሰብ ይመስለኛል እስቲ በደንብ ግልጽ አድርጊ ሰው ይቀየር የሚችል ፍጡር ነው አይመስልሽም ይመስለኛል ማለት አንዳንድ ሰዎች ሊቀየሩ ይችላሉ ብሎ ማሰብ ከባድ ይመስለኛል አንዳንድ ሰዎች ለምን አይደለሽ ነገር ግን መቼም የሰው ልጅ ባህሪ ለማድረግ የችግሩን ምንጭ ማወቅ ፍቱን መላ ማበጀት ብርቱ ጥረት ትግስት ኃይለ ሰፊነት ይፈልጋል ይሄን ሁሉ አድርገሽ ሳይሳካ ቀርቶ ነው እዚህ ድምዳሜ ላይ ደረስሽው አዎ እና አስችሎሽ ዝማች እንዴት ያስችልሻል እሱንም ካስቻለኝ ነው መምህር ዋናው አለመረታት ነው ስትራውስ የሚልነስ የሚቀመስ ምን ነገር ይላል እሺ አሁን በምን ላይ እንመስል
ወይኔ ሚስቴ አራስ ፍት በባዶ ቤት ያት አራስ ሚስቴን ተተነው እዚህ ቆማር ተጫውተ የመጣው ምዬ ተገዝቼ ወደ ተውኩት ነገር አክለፊፎ የሚያመጣኝማ ይሁን መንፈስ አለ ወይኔ ልጆች ወይኔ ሚስቴ ይሁን ፋራ አይደለም ብር ተርፎኝም አይደለም ሀብታምም አይደለም ይሄንን የሰጠው ከዚህ በኋላ እዚህ ቁማር ቤት ባይ ለልጆች ሳይሆን ለራስ ነው ወይኔ ማስሽ ሁለተኛ አይደለም አመሰግናለሁ እና አላማች ከአባቴ የወሰደውን ቤት እንዲመልስ ልከረ አባቴ ይበለውን ቤት ይስጠኝና ማርቼዲሱን እንመልሳለሁ አግኝተው ነበር እቺ አግኝቸው ነበር ላሽ እንጀ ቆሽሽዋል ያንተም እጅ ቆሽሽዋል ንብረት እስኪና ወዲ ባረ እኮ ቆሽሽዋል እስኪ ላዝዳል ንብረት ጭንቅላት በፍራት ቆሽሽዋል እኮ ያባቴን መኪና አስበልተ ያውም የማንም ጎረምሳ ሲነዳው ማየት ለኔ ቦት ነው አባትና ልጅ በመንገር ሲጓዙ አባት ለልጁ እንዲያለው ልጅ ሆይ በመንገድ ስትጓዝ ተጠንቀቀ ተጓዝ አለው ልጅም ምን አለው አሉ አይ አባቴ እኔ ምኑን ተጠነቀቀዋለሁ አንተ ተጠንቀቀ ተጓዝ እኔ የምሄደው አንተ በምትሄድበት መንገድ ነው አለው አያችሁ ልጅን ማስተማር የልጅ ልጅን ማስተማር ልጅ እንዳይወድቅ ከፈለግ አንተ ተጠንቀቀ ተጓዝ በኦሪት ዘዳግም ላይ ምን ይላል እኔ እግዚአብሔር አምላክ አንተን እንደተሸከምኩ ሁሉ አንተም ልጅህን ተሸከመው ይላል Thank you.
አበሻው የሙዚቃ ንጉስ ብርሃኑ ገበየሁ እንደጻፈው ውበቷን ሳሞግስ የለምለም አገሬን ማንንም ማይዘነጋው ዜማን ጉርጉሮ ይግል ክላሴ ተቀርጾ ይቀመጥ ታሪኬ ነው ግልጼ ድምፃዊ ዘፋኝ ነኝ አንጎራጉራለሁ ይኸው ነው ታሪኬ ሌላ ምን አውቃለሁ የኔ ማስታወሻ ከአስርት ዓመታት በፊት ጥላሁን ገሰሰ ያዜማው ስራ ነው ለራስ እውነት መናገር የሚያስቸግር ቢሆንም ጥላሁን ታሪኬ ያለው ግብሩንና ሙያውን ተሰጥኦውን ችሎታውን ሳያጋንን አስቀምጦታል ከማንኛዎቹም ዘመነኞቹ ከከያንያኑ ባላነሰ እውነትም የሀገር ውበት አሞግሷል ዜማ እንጉርጉረው የራሱና ብቸኛ የሆነ የድምፅ ቅላጼ ስለመኖሩም ለባለሙያነቱም እንደዚያው እነዚህ ስለ እርሱ ከሚባሉት በጣም ጥቂቶቹ ናቸው ሌላም ማለት ይቻላል ስለ ጥላሁን ገሰሰ ይህ ከባለቤቱ ያወቀ አያስብልም በኢትዮጵያ የሙዚቃ መድረክ ላይ የጥላሁንን ያክል ረጅም እድሜ የቆየ ድምፃዊ አለ ማለት ይከብዳል ጥላሁን ገሰሰ የእድሜውን አብዛኛውን ያክል በመድረክ ላይ ኖሯል ከግማሽ ምዕተ ዓመት በላይ እንደማለት ነው እነዚህ ዓመታት የአንድ መካከለኛ ሰው ወይም የአንድ ጎልማሳ እድሜ ያክል ናቸው አባትሽ ቀድም ነው የወጣው ዛሬ ይለም በሰላም ነው አላወኩም የት እንደሄደ ታውቃለህ እርግጠኛ አይደለም ግን ያው ከተወሰነ ቦታዎች ያዘብነች ነው እሺ አመሰግናለሁ መኪና ስለያዝኩ ነው ላፋልግ ይችላል አማር ነው ያልሽኝ ስምሽ? አዎ። በጣም ደስ ይላል። ለየት ያለ ስም ነው። አንተም የቁማር ሱሰኛ ነህ? ስታይኝ ቁማርተኛ ይመስላለሁ? ይመስለኛል። ለምን አታቆሙም?
ቁሜ ለምን ይመስልሻል ማቆም? አባቴን ቁሜ ስትለው ትንሽ አይከብድ? አያደል ቁማር ምን ያህል እንዳናናቃችሁ? ቢያንስ እኮ ታላቅ ነው። ምቅርታ ያው ቁማር ላይ አንቱ አንቱ መባባር ስለሌለ ነው። ሶሪ من الوقت زي استيقوا ازياجوا لمتا مستيقوا عراسنات وين دي جوجي ايانا قفوا جوكم يتاكسين قوانا قوي لني وين دي جوجي ليه قاني متان ناكا قلق تنانجي يلا يلا انديت بزيد مي قمر جمرك قمر ادمي يلو اندي مالتي يمان مرداتا سيسفلك براس سرت ماغنيت متجلبت ادمي لاي نبيين سو يميقمرو غنزب لماغنيت ميچا يمسلش تاري لمندنو لمن اباتشنا تيقياچو انت انتن اباتي دمو اباتي نو لمن راسنا تملسلني تقوتاشينكو سوري مالو من مسلش قماروس كغنزب لاي عند يونا هيلال በርግጥ ይሄም ያቆራ አይደለም ግን ወነታውሱ ነው እንዳልኩሽ ቁማር ውስጥ ገንዘብ ሁለተኛ ነገር ነው ወነታይ ግልጥቅሽ ሰዎች ስራ የሚሰሩት ገንዘብ ለማግኘት ብቻ አይመስልሽ ታዲያ ሊሆን ይችላል ለገንዘብ ብቻ አይደለም ሁሉም ሰው የሆነ የራሱ የሆነ መንስኤ አለው ያንተ መንሰየ ምንድነው? የኔ መንሰየ ፍትህ ነው። ፍትህ? ፍትህ የሚገኘው ፍርድ ቤት ብቻ አይመስልም? አይደለም። ለምሳሌ አሁን የኔ ፋይል የተከፈተው ቁማር ቤት ውስጥ ነው። አወሳሰብከኝ። ይገባኛል። ቆይስቲ ምናልባት እዚ እናጆስቲ ከዚህ ቁማር ቤት ውጪ ሌላ ቁማር ቤት ውስጥ መሳሪያ ይዘሽ መግባት አትችልም። እዚህ ግን ማንም ሰው መሳሪያ ወይም ደግሞ ሽጉጥ ይዞ መግባት ይችላል። ሁሉም ቴብላቸው ላይ መሳሪያ አስቀምጠው ነው የሚጫወቱት። ምናልባት በዚህ መሃል እንግዲህ አንድ ማንም ሰው ክብሬ ተነካ ወይም ደግሞ ተሽብሮ ያለው የሚል ከሆነ የሰው ጭንቅላት በጥይት ማፍረስ ይችላል። ይመስለኛል ሪስኩን ይወዱታል። ሪስኩን?
በርግጥ ሁሉ ጊዜ ያው የሞት ሽረት አይኖርም። አንዳንድ ጊዜ ነው ጫን ባለካሽ ለመጓደቅ መትከብ። ቢያንስ እዚህ ቁማር ቤት ለመጫወት እስከ 1 ሚሊዮን ብር ድረስ ያስፈልግሻል። ለዚህ ነው የሞት ሽረት የተባለው። እና ይሄንን ህይወት ወዳችሁት ነው? ምን ነው? አይ ካውራ ነው ወሬ ጋር ተገናኝቶብኝ እስራኤል ስራፍት። እሺ ቆይ ቆይ ምንድን ነው? ይሄ ደግሞ ምን ነው? ይሄ ደግሞ የቁማር ዘፈን ይመስላል። እኔ አይደለም ዘፈን ጥላውን በጣም ስለምወደው የውልሽ አባትሽ መኪና እዚህ መጥቼ አላውቅም። ለማንኛውም አመሰግናለሁ። እኔ የምልሽ ለማንኛውም ስልክሽን ሊያዘው። ለምን? ሌላ ጊዜ አባትሽ ቢጠፉ ላፋልግሽ ነው። ግድ የለም ከዚህ በኋላ አይጠፋብኝ። እኔ ብጠፋብሽ? ጠፋ ነው ምን አዲስ ነገር አለ? ቁማርተኛ ሰው እኮ ሁሌም የጠፋ ነው። አመሰግናለሁ። ደህና አደር። ሄሎ ጤና ይስጥልኝ። አምባርን ፈልጌ ነበር። ምን አምባር ይኖራችኋል? በጅምላ ነው በችርቻሮ? አይ በጅምላ ነው። እሺ ቆይ አንዴ ልጄን አናግራት። ሄሎ ታዲያስ አምባር እንዴት ነሽ? ሰላም ካላ። እሺ ጌታ የሚፈልጉትን መጠን እናዘጋጅልዎታለን። ትላንት በሰላም ገባችሁ? ጥሩ በቃ ዋጋውን እንዴት እናደርጋለን? በሰበቡ ሰላም ለበልሽ ብዬ እኮ። እሺ የሚፈልጉትን መጠን ይንገሩኝ እናዘጋጅልዎታለሁ ጌታ። እኔ የምልሽ ለምን ተገናኝተን ሻይ ቡና እንላለን? ያው ከካርታ ቤት ደጃፍ ውጪ እንገናኝ ለማለት ነው። ቀኑን አስቤ እነግርሃለሁ። ማነው እነግሮታል? እኔ የምለው
ትላንት ማነበር ያለውበት ነው ያሳይሽ? አይ መታመሹበት ቤት አንድ ልጅ ነው መልክተ ነገር ልጅ ስም የለው እንጂ ስም ነው ከራሴ ጋር ስታገል ነው የቆየሁት። እዚህ በኋላ ማገኛ አይመስለኝ። ኮማር ቤት ስንት ጊዜ ሆነሽ? አባትሽን እየተከተልሽ ስትመላለሽ? ብዙ ጊዜ ነው። ብዙ ማለት? ማለት ከሃይ ስኩል ጀምሮ ማለት ነው። አዳማ ዩኒቨርሲቲ ነበር የተመደብኩት። በኋላ አባቴን ጥዬ ከመሄድ ብዬ ቀረው። አንተ ስንት ጊዜ ሆነ በፍቃድ ቁማር ቤት ስትመላለስ? ያው የኔም እንዳንቺው ነው። ማታ ማታ ሁሉ ጊዜ አባዬን እየጠበቅኩ ወደ ቤት አመላልሰው ነበር። አባቴ? አዎ አባቴ ነፍሱን ይማረውና ቁማርተኛ ነበር። ያባትን ገዳይ መበቀል ከፈለከ ቁማር አስተምሮ ይባላል። የሚገርምሽ እኔም አባቴን ተከትዬ ነው ቁማርተኛው። ያው እንግዲህ እኔም እንዳቅሜ ወንጌል ገብቼ ነበር። ግን ምን ዋጋ አለው? እኔም እንዳንቺ አባቴን ለመጠበቅ ብዬ ትምህርቴን አቋረጥኩ። ሶሪ ሶሪ ለምን? ሶሪ አባቴ ቁማርተኛ ስለነበር? ሶሪ ትምህርቴ ስለአቋረጥኩ? ወይስ ሶሪ አባቴ ስለሞተ? አረ አባቴ ስለሞቱ ታሪያ እንደዛ ትይም እንዴ?
አይዞሽ ሳወሳስብሽ ነው። እስቲ ጋር ጋብዝሽ። Thank you. ታሬስ ደና ነህ? እንዴት ነህ? ታውቃት ጓደኛዬ ናት። ሱረማ ጎቴ ነው ታውቂው። ናፍቆት የበዛ ተንም ያሰኘ ፍቅር በኔ ባሰ ዛሬ ምን አገኘ ልቤን ግዞት ወስደ አሎንኩም ጨለማ ፈራለሁ። ቆይ ላብራልሽ እንኳን ደህና መጣሽ ወደ ኮንሶ ምድር። እነዚህ የምታያቸው ዋካ ይባላሉ። በማህበረሰቡ ዝነኛው የሟች መቃብር ላይ የሟችን አሊያም በህይወት ሳለ ወደው የነበረውን ሰው ምስል ቀርጸው አጠገቡ ያስቀምጡለታል። ይሄ ነው ታሪኩ። ዋካ እንድትሆኝ ይፈልጋለሁ። ቁማር ከተውክ እተዋለሁ። እርግጠኛ ነህ? አዎ እርግጠኛ ነኝ። ዋካ ይተውኛለሽ? ነብሱን እንኳን ተወለት በእናት ልብሱን ነብሱን አንተ አይበቃም ከምትቶ ግን ገብተህ አትጫውት ከፋለ ነው ተ አልቻልኩም እንደ እንደ ካለ ልጅ ካለ ልጅ ካለ የሰላም ሰላም እንዴት ነህ አለን ይተበለዋል።
ሚስቴ ሰላም በይ። እሺ ይገባል። ሚስተር መጥበት ይችላል። ያ ብለ እናት ሻብል አምበርበር የሚባል ሰው ነው ከአባትሽ ላይ በላችሁ። አንተ እንዴት ልታገኘው ቻልክ? ያው እኔም በቁማር ነው ከአምበርበር አማች ላይ ነው የበላሁት። ቀልየም ዘግናል ምን ማለት ነው? ቄሳርን ለቄሳር ነው። ደህና ደህና ደህና።
ከቃሌ ጋር ምን እንደ ጀመርሽ? ቃሌ እንደኒ ለየለት ቁባር ታያን ዶራ ታቂ ታውቂው ቃሌ ሌላ ቁማርተኛው ቃሌ ደግሞ ሌላ ናቸው። እንኳንስ ሌላውን እኔን አፋትሽን አታውቂም። ስለ ቁማርተኛ ማወቅ ከፈለግሽ እናትሽን ሂጅና በምን እንደተፋታን ጠይቂያት። ማውቃል እኔ ደግሞ እንድታውቂ ፈልጋለሁ። እስካሁን እኔም እናትሽ ነግረንሽ አናውቅም አይደል? አሁን ግን እንድታውቂ ፈልጋለሁ። ምን እያረግሽ እንደሆነ ንገሪያትና ቆመላቸው ነው ነገር ያታለሽ በያት። ሃሎ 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 ቃሌት ነህ? አውቋል አባዬ አውቋል። እንኳን ለበቱ ጣሽጉጥ ይዟል። ሃሎ ሃሎ እኔ በቃ ምንድነው ተበላላ ያጫውልኝ አጥተሰም ስንት ልስጥ ልጄጋ እንዳትደርስ ስንት ልስጥ ነገር የፈለከው እኔ ምን ማለት እንደዛ በቃ እንግዳው ከልጅ ጋር አቆም ባንድ ልጅ ቁማር የለም። አረጋሽ ቁሜ ይሄ ቁማር ጋሽው
እሷ ጋር እንዳትደርስ። ቃሊ አንተም ስለኔ እኔም ስላንተ ያሳለፍናቸውን ችግሮች አትርሳ። አጥጂን ጭማድ ይዘህ ምን ይመስላል? አንተን ገድዬ ራሴን አጥፋለሁ እንጂ አይኔ ያየ ይሄው ነገር አይሆንም። በፍጹም አንድ ልጅ አንድ ልጅ አንድ ድል ብቻ ነው የምሰጥህ። ነግሬ ያለው ውርድ ከራሴ ነው። አባትሽ በምድር ላይ ያለውን ንብረት ያስይዙ ከጨረሰ በኋላ እነዛ አተላ ሰዎች የሚገኙበት መቃብር ስፍራ ስሜ ተነሳ። ስም የተነሳ ማለት እውነት ቆመላቸው? ይሄን ነገር ያታለሽ? አዎ። እርግጠኛ ነሽ? ለምንድን ነው ቁማር ቤት ስምሽ የተነሳ? አንዱ ጥጋበኛ ብር አልበቃ ብሎት ሚስት ጽጌን አስይዝልኝ አለ። እና አባዬ ባንቺ አስያዘ? አዎ። በኔ እውነት ይሄንን አደረገ? አዎ። አባትሽ እኔን እንደ ዕቃ አስያዘኝ። ከዛ በኋላ አባትሽ ቀፈፈኝ፣ ሰውነቴም ቀፈፈኝ፣ ቤታችን ሳይቀር ቀፈፈኝ። በህልሜ ከማላውቀው ሰው ጋር ስተኛ እያየሁ ሌሊቱን ሙሉ በላብ ተዘፍቄ ነበር። እስከ ዛሬ ድረስ ካርታ ሳይ ያንቀጠቅጠኝ። ልጄ፣ አንቺንም በሱ ጥፋት ቀጣሁሽ። ጡቶቼን እንኳን ነፈኩሽ። እና ምን አደረግሽ? አንተ አንተ ነህ እኔን ጽጌ በቁማር ቤት ብላ ሞከረኝ። ይኸው መጣሁልህ። እንግዲህ ጽጌ ማለት እኔ ነኝ። ይሄን ወንድነት ብላ አሳየን እስኪ። አላወቀም እንጂ እኔ ለአባትሽ ሀገሩ ነበርኩ። ሀገሩን ነው ያስበላው። የእኔ ሀገሩን የከደ ወታደር ማለት ነው። ወዲያውን የፈታሁት
አባቴ ልጄ ሙች አንቺን ያሳጣኝ ያለ የማለና የተከሰተ ነፍስ ካወቅኩ ጀምሮ በያንዳንዷ ቀን ለሊት ቁማር እንደሚያቆም እየነገረኝ የቀደደው ካርታ ተመለስ ተመልከት አባቴ ልጅነቴን እንዴት አድርጎ እንደቀደደው እነዚህ በተቀደዱ ካርታዎች ውስጥ እድሜ ይፈልግ ማንነቴን ወዚህን ልጅነቴን እዚህ ያስፈልግ የመልክት አባቴ ስንቴ በየቀኑ እንደገደለ እዚህ ካርታ ውስጥ ሰዓት ምን አስተበክሽ ታዲያ? የምር ግን በመጠበቅ ውስጥ ያለውን ኃይል አስበው ታቀልቃል አለቀ ማለት ይሆነ የሆነ ማጅክ ያለው ይመስለኛል። ማጅኩ ማየት ይቻላል? አንተ ፍቃደኛ ከሆንክ። አይ ነው ፍቃደኛ ነው እንጂ ብሩ ምንድን ነው ማጂኩ? በእኔ ላይ ካልሰራ ሰው ይቀጣለሁ። ትቀጫለሽ? የፈለግከው እንደዛ ከሆነ ከእኔ ምንድን ነው የሚጠበቀው? ጥሩ ከአንተ የሚጠበቀው ከነገ ጀምሮ ለአንድ ቀናት እኔ ከክላስ ስወጣ ትጠብቀኛል። በቃ ችነች ችማ ቀላለች። ከዛስ? ከዛ በመጠበቅ ውስጥ ያጣሁን ቃል በመጠበቅ ውስጥ መልሰ ታገኛለ። አንተ አባትን ስጠብቅ ነው እንደ ራስን ያልተው? ሰው እኔም በመጠበቅ የጠፋውን ማንነትን ታገኛለ ማለት ነው። ያንን ቆንጆ ያውቃል ትንሽ ትንሽ ቃል እስከ ዛሬ ይኖራል ብለሽ? ኦፍ ኮርስ ያረጀ ይመስለኛል። ያረጀ መድረሽ እንግዲህ ልሽ ቃል ይችላል። ትንሹ ቃል እዚህ ውስጥ ነው ያለው። እንቀጥል። Thank you.
to Benya, look at the west door, Yakaza Kazanya, Hanish can live as a Ababa. ከዚህ በኋላ የምትከተለው እኔን ይሆናል ማለት ነው። አንቺ እኔ ፀሐይ የመጨረሻው አንስቲ ጋር እዚህ ላይ ምን ልጥፋት ምን ይመስልሻል? እሷን የተገናኘንባት ያቺ መንገድ ላይ በእግራችን ሄደን ልጥፋታል።
أنا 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 نقاد رجوع عن بربر قبل يموت شرط قبل قبل سمع عبات النالج بيترا الرقف اندال ببال نبر مشهر قن من مادرق اتشالا انبيكالك قبل نامو كروا فكرين ياهكو ما يتبقى اتشنو وراجب أنو نمكم الله شون أو كوالو. أنت نوم تفلكوت. يا توكم الله شون إيش كقالي غار فكر. Good no. قلن قرش. كمارتين يا فكر أو كم يبالان. مكنياتو مسوبان ديك زي هولت فكر ليزو أي شلبا. سلا فكر لي أوريني هجتوني. أني سلا فكر من أجبتوني. نسينا أنت قدينو. قالي شالار فبلوال. يا باتين مكينة ملسة شتلين بيجي بلمنو باسلمنو انينو قفنيا لأسبلين اهونم يسو نبرت كمانيا لأسنين كمار لاي كالتسيامن موچه قنيا لو يالنو قالي كمارا كمال اكو من دي كمارا كمال لنباكش كمارو يكربن لمار چلسو كمي قبو بلاي واقال استغنى شتلين يالكوت اشافرين بلو لكم عارك أتروا إزنال أنا بدنا أنت مكاكل الجبام جينا أنتين كسمش نجاريو عندالكوش ساوهلة فكر باندي زوم بس زوم كان تين نك كارتا يتيجي فكر عند أزون نال لنجدي لم دوس كين ما تناشوا عتل فارف دول هم بربري قمار قطرون دالله نغرونيال ادمي مولوس طبقوي نور تفرج يورش لم دونا لنغير نسمع صالح فلك سو باندي غزي ولت فكر يزو امبار منيني جوروش اساستوشا
እንደውም አንድ ነገር ልንገርህ፣ እኔ ሰዎች ይቀየራሉ ብዬ ማሰቤን ውስጥ ይህን ደግሞ ከአባቴ በላይ አንተ አረጋግጠልኛል። ሁለት ገጽ ብቻ አንብበ ስለሙሉ መጽሐፍ መናገር አትችልም ያልሽኝ አንቺ አይደለሽ እንዴ? እሺ ለአመታት ተገንጥሎ የቆየ ገጽን አይተሽ ከዛ በኋላ ተወስኛለሽ። ቤታችን በቁማር ተበላሉ እኮ። ቤት ይበላል እንዴ? መጀመሪያ አንበርብር ቤቱን በልቶታል አሉ። እኔና መኩሪያዬ ቤቱን የሰራነው ደክመን ለፍተን ነው። ቤት ይበላል እንዴ? ቤት ይበላል ወይ? ማርቸሪ ሲበላል እንዴ? ጉድ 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 ጉድ። ከዛ አንበርብር ቤታችን በላዋሉ። ቤት ይበላል ቤት ይበላል። እቃችሁ ይዛችሁ ብሎ አስወጡ። ቃሌ ቤት ይበላል። የኔ መኩሪያ መኩሪያዬ ቀብራራዬ ይበላል። አባቱ ትልቅ ሰው ነበር። አባቱ ጨዋ ሰው ነበር። እንዲህ እንዳይመስል እንዲህ እንዳይመስል። እንዴ ቤት ይበላል እንዴ? ማርቸዲስ ደግሞ ይበላል እንዴ? እንዴት ነው የሚበላው? እሺ እራሱን ለምን ያጠፋል? ሞኝነት አይደል ቃሊ? ሞኝነት አይደለም ወይ? ካርታ ጉዝጉዞ እራሱን ያጠፋል እ
መኩሬ ቀብራራይ መኩሬ ቀብራራይ ጉድ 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 አረግኒ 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 ወይ የኔ ልጅ ለምን ታልቅሻለሽ? አሊ ከይታ መጣ ከይት ነው መጣት ዲታምራለሽ ሴ ሴ ሴ ቱ ቱ ቱ ቱ እንዴት ቆንጆ ልጅ ናት ወይ እሰይ እሰይ እንዴት ቆንጆ ናት እንዴ ቃሌ ቤታችን በቁማር ተበላሉ አባታለይ ልጅታና ሲሙዳና ልጅሰጋ አከለዘታዩ አፉብዝካ በልጅክላ ያለዩ ግፉኒያስካ በትለታዩ ላ ነገር ውስጥ እንዳላስገባው ሻውቃለሁ። አንባራንቺን መጉዳት ለኔ ኖር ነው እመኝ። የመጀመሪያ ቀን አባትሽን እየጠበቅሽ አየሁሽ ቀን ከ17 ዓመት ጀምሮ የኖርኩትን ኑሮ ነው ያስታውሽ። አንቺ ማለት ቁማር ውስጥ ካለመነከረሽ ውጪ እኔ ማለት ነሽ። ንቡን ከሆን ከበባ ነው ልጅ አትክሰብ ድንጋዩ ጽጌሬ ዳን እንጂ በበግቢ በገባ በፉኝ ትፋኝ ከበባ ነው ወንዙ ማሩ የሚመረ አባታ ላይ ልጄ ታና ሲጎዳና ልጁን ሰጋ ልጄ ከፈቀድሽልኝ እንደ ልጅ ግርሽ ላይ ወድቄ ለምንሽ እባክሽ እባክሽ ከዚህ ልጅ ጋር ያለሽን ነገር አቁሚ። አባዬ እኔ ህፃን ልጅ አይደለሁም ማደርገውን ነገር አውቃለሁ። እኔ ግን ካንቺ በላይ አውቃለሁ። አምባር አይኔ እያየ በህይወትሽ አትቀልጅ እባክሽ። ስለ ቁማር ለመረዳት አንተ ህይወትህን በሙሉ ቆመርክ አይደል? እስኪ ለኔ ማን ድድል ስጠኝ። አንዴ እንድቆመር ፍቀድልኝ። ብሳሳትም አንድ ጊዜ ልሳሳት ግድ የለም። ቃሌ ናውጣ ናውጣ ናናና ነግሬህ ነበር እገልሃለሁ ብዬህ ነበር እገልሃለሁ። የልጄን ሀዘን ከቻልኩ ግደል። ዝም በል ዝም በል ዝም በል። ለነገሩ እኔ ባልገልህም አንብርብር ይገላል። አባት ለኔ ወንድም ብቻ አልነበረ። ቁማር እስኪነት ቀይ ድረስ አባቴም ነበር። ልጄ
አንተም ቁማር ውስጥ እንደገባ ሰምቻለሁ። ግን ለስራ ከሆነ ገንዘቡን ሰጣለሁ። ና በል ይሄን መጽሐፍ ቅዱስ ይዘ ማልልኝ። ቁማር አልጫወቱም ብለ መንገድ በባህር ውስጥ ነው። ፍለጋም በብዙ ነው። አረማመድ አልታወቀም። ለልጆቻቸውም በመድረ በዳ እንዲያልኳቸው በአባቶቻችሁ ስራት አትሂዱ። ዋጋቸውንም አትጠብቁ። በጣዖታቸውም አትርከሱ። ገንዘብ መውደድ የክፋት ሁሉ ስር ነው። አንዳንዶቹ ይህን ሲመኙ ሰውነታቸውን ሳቱ። ለስቃይም ተዳረጉ። አንተ ግን የእግዚአብሔር ሰው ከዚህ ሽሽ። ጽድቅንና ፈጣሪንም ምሰል። ፍቅርና መጽናናትንም ተከተል። Yeah.
አይደል የመረጥሽው? ቻዩ እንግዲህ የመጨረሻው። በሰላሳ ዓመታት የቁማር ህይወቴ ያገኘሁት ልምድ ቢኖር የቁማርተኛ እንጂ የቁማር መጨረሻ የለውም። ለመሆኑ የት ነው ያለው? ሞት ሽረት። ሞት ሽረት? ከምበርብር ጋር ነው። አምበርብርንም አውቀሽዋል? ጋር ነው ያደከው። በሱና ባንበርበርልህ ሳቤት ውስጥ ተፋጠው በሰላም ይወጣሉ ይላል። ነግሬሽ ነበር ግን
ተነሽ ተነሽ አለ ቀስቂ ሶን ካልጋ ሳብረ ፍታጣ ተጓዥነው ይነግዳል በውድቅ ድምፅህን ሲከተል ይነጋል ቀልብን የሚገፋው የሌሊቱ ግርማ ሰላም ነው ዝምታው ትዝታ ሲሰማ ድካማ ያውቅ እግሬ ተጓዥነው ይነግዳል ድክትን ሰህን ሲከተል ይነጋል ምንም ህይወት ቢሆን የሙዚቃው ቃና መቼ